ሰው ተሳስተታችሁ ነው። አዩ ሰው ተሳስተታችኋል። ታሪካይ ስተት ነው የምትሳሳቱት ወንድሞች። እኔ አፈልጋችኋል። እኔ አይደል ሰው ተሳስተ አረባ በካሊ ባክሱ በመቤቴ በማርያም በባካሊ እና ሚሞሪውን ነጠቁኝ። ቆይ ቆይ ጣልኩት ነው የምትለኝ? ቅርብ ቦታ ነው ያለው። ካለቃ ገብረሃና ውጭ የሚያስቅ ሰው ያለ አይመስለኝም ነበር። ቅርብ ቦታ ማለት አውቀን የጣልከው? ጌታዬ፣ አንተ ማረሚያ ቤት በነበርክበት ጊዜ ሰውየውን ለማስፋት ቅርብ ቦታ ከሆነ ችግር የለውም፣ ሬሳህም እዛ ይወጣል። ጉዳዩ ጋር ተያያዥነት አለው። ክቡር ፍርድ ቤት፣ ስነ ስርዓት። ደንበኛዬን ወደ ተሳሳተ መንገድ እየመራ ነው። የተከበረው ችሎት፣ ክቡር ፍርድ ቤት፣ ስነ ስርዓት። ክቡር ፍርድ ቤት፣ ስነ ስርዓት። ጉዳዩ ጋር ተያያዥነት አለው። ስነ ስርዓት። ክቡር ፍርድ ቤት፣ የተከበረው ችሎት፣ ክቡር ፍርድ ቤት። ታክሲ! ደምናደርሽ ኢትዮጵያ አለሁልሽ አለሁ። ምን አርግሽልኝ? ያንን ጉዳይ የቱን ኢትዮጵያ አርጅተሻል? አይ አርጅተሻል፣ በቃ እስኪ ታዩ አይንና ጆሮሽን። እሺ ብትይ ምን እስቲ ታዩ፣ ግድ የለሽ። ለእኔ ኤርትራ እኮ መነጽር አዘዙላቸው፣ ለግብፅ፣ ለኤርትራ፣ ለሱዳን መነጽር፣ ለኡጋንዳ ጆሮ እንዲሁ ያዘዙላቸው እኮ ነው። እስቲ ታዩ፣ ግድ የለሽ። አንድ የወርቅ ጉድጓድ ላንተ አላጣም አላልሽኝም? እስቲ እሺ ታዲያ መቼ አረተ እስቲ እባክሽ ጋሽ አስቤ፣ ጋሽ አስቤ። ኮንግራ ብለናል። በምስራቅ አፍሪካ ወንዶች ስም አረብ ሁሉ አመስግኑ ይላል። ሶስተኛው ዓለም ጦርነት በምን እንደሚነሳ ሰማሽ? አሀ ለካ እናንተ ለወሬው ቅርብ ናችሁ። አልሰማንም እንዳትሉ በኋላ ንፋስ እናሲስ ትዞራለች። እናሲ እኔ ልፍት እኔ ልደፍ በጣም ያምርብሻል ለማለት ነው እዚህ ድረስ የመጣሁት። ስተኝ ታወልቀዋለሽ እና ይሄ ካላየሁ አላምንም ኔቡን አላወልቀውም ለማለት ነው። ደረቅ እንኩብሻል። ምን አባቴ ነው 13 ወር ፀሐይ በምታገኝ ሀገር እየኖርኩ ምን አባቴ ልሆን ነበር? በነገራችን ላይ ፀሐይን በካርድ ልናደርጋት ነው። እንዴት ማለት ጥሩ እንዲቀርበው መነጋገሩ እኮ የሚጠቅመው ለዚህ ነው። ስልክሽን ዝም ብለሽ እዚህ ላይ ንገረኝ። 911 እሱ ለሌባ ነው። እኛ ልባችን ለተሰረቀውስ ልቤ እንዴት ነው? ምን በላ ምን ጠጣ ማለት የለብንም እንዴ? ልብን ያክል ነገር አውጥቶ መስጠት እንዴ ፌር አይደለም። አላገባም እንዴ? እንዴ ፍትሃዊ አድርጉታ። 0911 እንዴ 446 ብር ነው ያወጣሽው። 400 ብር መልሳለሽ። ሂጂና ቴሌ ኤፍሬም ነው የላከኝ። በነገራችን ላይ ኤፍሬም ይባላለሁ። ውሃ እንዴት ነሽ? ማረጋለሽ የለኝ የኔን እንካፈላለን። ምንድን ነህ እንደ የዋ ፖሊስ ጣቢያ ላሻራ መተክ ነበር። ወንድምህ ሄደ እንዴ? አንቺ ነሽ እንዴ? አንቺን ልርሳ? እኔ አንቺን ልርሳ? ሰው አታርጊ ሙጭ፣ ሰው አታርጊ። እንደው ተጠየፍኝ፣ ሂጂ ተጠየፍኝና ሂጂ። ዳኒማ አሻራው ጠፋ እኮ። የዳኒ አሻራ ጠፍቶ በቃ በእኔ ማርያም ጣት እንደምንም ብዬ ላኩ። ምን አረጋለሁ? ኪሎ ፓትራን ተቀታለሽ። የግብፅ ንግስት በቃ ግብፅን የሸጥኩላት እኔ ነኝ። ቀሪ ክፍያ አላት። በምናም ቀስ ብከሳ ጥሩ በምናም ቀስ ነው መከሳ። 0911 ብለን ያቆም ነው። ሄሎ፣ እየሰማሁ ነው። ወይዘሪት ቃሌ ነኝ። የአቶ ክብሩ ድርጅቶች ጠበቃ? አዎ ነኝ እኮ። ያፌ አባት የአቶ ክብሩ ድርጅቶች ጠበቃ ነኝ። ማን ልበል? ማውራሽ ነገር ነበረኝ። ስለ ደሞዝ ጭማሪ ባልሆነ። ኧረ አይደለም አይደለም። ሰማኝ እንዴ? ለምን ነበር ስራህን ለመልቀቅ ያሰብከው? ማን ያውቀኛል ካሁን በኋላ።
አቶ ክብሩና አፊያ ነበር የሚያቆኝ ከሀገር ወጡ። ለህይወቴ የሚያሰጋኝ ብዙ ነገር አለ። ያፊያ ጮኛ የነበረው ሰው እኔን አይወደኝም። እምመክራት ይመስለው ነበር። በዛም ላይ በድርጅቱ ውስጥ ወንጀል ነበር። ወንጀል ወንጀል። አፊያ አንድ ሰው ልታገባ ነበር። ታዲያ አንድ ሰው ከአንድ ሰው ውጭ ስንት ሰው ሊያገባ ነው? እማታውቀውንና እማትፈልገውን ሰው ማለት ነው። ማን ነው እሱ? ጮኛዋ ነበር። እሱን አውቀዋለሁ። በእርግጥ ምክንያት ነበረው። ጥቂት ኪሎ ሜትሮች ራቅ ብሎ የእንስሳት መድኃኒት ቤት ነበራቸው። ታዲያ እሱ ተዘግቶ የለ እንዴ? ለምን ተዘጋ? አላውቅም። የፋርማሲው ሰዎች ከአንድ የውሃ ጉድጓድ ውስጥ ጊዜው ያለፈበት መድኃኒት ይጨምራሉ። ከዛ ጉድጓድ የሚጠቀሙ የአካባቢው ሰዎች ማለቅ ጀመሩ። የፋርማሲው ባለቤት አቶ ክብሩ ተከሰሱ። አፊያን ሊያገባ ያጨው ሰው መድኃኒቱ ተሰርቆ የወጣ ለማስመሰል የፋርማሲው ሰዎች ገደላል። ይህንንም በምስል ቀርጾ ለአቶ ክብሩ በማሳየት አፊያ ተሰጠችው። አንተ እስካሁን ለምን ዝም አልክ? አሁንም ቢሆን መሞት እፈልጋለሁ ማለት አይደል። አንቺ ብትሆኚ ምን ታደርጊያለሽ? እኔ የደንበኞቼን ሚስጥር መጠበቅ አለብኝ። እኔም እኮ የአለቃዬን ሚስጥር ላለመጠበቅ ጠበቃቸው ነኝ። ማንኛውም ነገር ወንጀል እንኳን ቢሆን ያን እኔ ሚስጥር ነው። አሁንም ቢሆን ማንም ሰው ማወቅ የለበትም። እሺ፣ እኔ በምን ዋስትና እስራኤል ልስራ? እስራኤል ለቀቁ። ሰውየው እጁ ረጅም ነው። ምን የተለየ ነገር አየ ወይ? የኔም ቤት ካየውማ ሞች ያለው ማለት ነው። ጥሎብኝ ሰውየው ምን ምን እንዳጣን ያውቃል። ፈርዶብኝ ውሻዋን እንደገደለባት የነገረው ለእኔ ብቻ ነው። አያድርስብሽ። የሚመጻደቅበት ቦርሳው ሲሰረቅ ያየሁት እኔ ብቻ ነኝ። ኧረ እኔ ምንድነኝ ነው የምባለው? ገንዘብ ፈልገ እንዳይሆን። ዝም አልልም። ዝም ብዬ እልፈልፍ። የኔም አልሸክምም። እንዲ አቶ ክብሩም መኪናና ቤት ገዝተውልኝ ነው የሄዱት። ሶሪ። የጮኛዋ ፋይሎች አሉኝ። እሱን እስካጣራ ድረስ አንተ ሰወር በል። ወጪውን እኔ እችላለሁ። ኧረ እኔ ችግር የለብኝም። ቴንክ ዩ። ሚሞሪውን ለእኔ ትሰጠኛለህ ማለት ነው? ኦኬ። እኔ ጋር እኮ አይደለም። በኢየሱስ ይሄንን ሌላ ማን ያውቃል? ምናልባት ኤፍሬም። ማን ነው ኤፍሬም? የትኛው ድርጅት ሰራተኛ ነው? የአፊያ ጓደኛ ነበረ። ምን አይነት ጓደኛ? ሜሞሪ ካርዱን ነው የምፈልገው። ውስጡ ያለውን ቢያዩትም ባያዩትም። ኤፍሬም የሚባል ዱርዬ ግን ድጋሚ በህይወት እንዲኖር አልፈቅድለትም። ሽማግሌው ድርጅቱን ለጠበቋ ውክልና ሰጥቶ ልጁን ይዘው ከሀገር ለቋል። በላቤ ያፈራሁት ሀብት አንድ ቂጡን በጣለ ዱርዬ ሲዘጋና ስታሰር። ኧረ ተንቀሳቀሱ። ገንዘብ ተቆልሎ ቢመስል ተራራ ተከትሎ አይመጣም ሀብቴ ስጋ ዘመድ ሀብቴ። ሚ ይቅርታ፣ የአገር ጉዳይ ሆኖብኝ ይቅርታ። አቡነ እንቁብሽ ይቅርታ። ጤና ይስጥልኝ የኔ ጌታ። ጌታ አንተ፣ ያው የኔ ብቻ ይበቃኛል። ስንቱ ጌታና መቤት እንደዚህ ተጋድሞ እያየሽ። አንዴ ሰልፍ እያስያዝኩ ነበር። ገነት የምትገቡ በዚሁኑ ውስጥ ገነት ሁለት ሆናችሁ ትጋፋላችሁ። ሲኦል በዚህ በአምስት ሰልፍ አድርጉት። በአምስት ሰልፍ ሂትለር፣ ሞሶሎኒና ግራዚያን ይዛችሁ ወደ ሲኦል። የኢትዮጵያ አምላክ ይዛችሁ ወደ ሲኦል። አንዴ ሰው ልሸኝ፣ አንዴ እንግዳ ልሸኝ። ስራ ምንድን ነው እንግዲህ? እንደ እያመጣጣቸው ለፍርድ ማቅረብ ነው። አቃቢ ህጉም ጠበቃውም እኔ ነኝ። እግዚአብሔር ይመስገን እስካሁን ሲኦል የገባብኝ ሰው የለም። እያንኳኳሽ መጠየቅ ትችላለሽ። ይመስገን ነው። ምን አሁን ስራው ተበላሽቶ ህገ ወጥ ደላሎች ገቡበት። ወደ ሰማይ ቤት እናስገባቸዋለን እያሉ በህገ ወጥ መንገድ ያግዟቸዋል። በማይረባ ሰረገላ አራተኛው ሰማይ ላይ መንጎ አለል ነው።
መንቀዋለል ከአበሻ ንሳና ጸሎት ጋር መንቀዋለል ነው ኑዛዜ ጋር መንቀዋለል ነው በቃ እንደዚህ እርግማን ጋር መንቀዋለል አራተኛው ሰማይ ላይ ይደውሉና ኤፍሬም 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 ይባላል እንዴ እንዳንቺ መጥቶ ኑዛዜውን የሚነግረን ከተገኘ ገነት ቪአይፒ ያዝልሻል ማለት ነው ገነት ቪአይፒ ያዝልሻል ለኑዛዜ እንኳን አይደለም የመጣሁት ኦ የቀበርሽ ሰውን አፍቆሽ ነው ይሄን የመሰለ አይን ልታለቅሽበት እንዳይሆን አሄ ነው የሚያምርብሽ እንዴ እስቲ ፈቀቅ ፈልቀቅ ሞክሪ እስቲ ሞክሪ አክ እንዴ ይሄ እኮ ነው በቃ ይሄ ነው የሚያምር ግን ማልቀስ ከፈለግሽ ማልቀስ የምትፈልጊ ከሆነ ተከፍሏቸው የሚያለቅሱ አሉ በአምስት ደቂቃ 50 ብር ነው እነማን ናቸው አልቃሾቹ አይኔ ለምን የደፈረሰ ይመስልሻል አንተ እንዳትሆን ሆንኩልሽ እኔው ነኝ ሆንኩልሽ ትውልድ መከነ እንግዲህ ይኸውልሽ ለባዳ አልቅሰን ነው የምናድረው ምንሽ ነው የሞተው ካዝን ኒው ኦርፋር ስራ ከተባለ እንግዲህ እናንተ ብትሉት በሉ እናንተ ምትሉት በሉ እንግዲህ እኛ እንግዲህ እኔ መቃብር ቦታ መጎብኘት ደስ ስለሚለኝ ነው እንግዲህ ደቃው ልምላ ወይ ሳምሳው ሩዝ ገፈልሽ ኦ አምስት ደቂቃ አለ ይመልሱን ላምጣ ወይስ ልቀጥል በዛ ምታስታውሹ ሰው እንዳንቺ የመቃብር ስፍራ መጎብኘት በጣም ደስ ይለኛል ከየትኛውን ጀምር 1965 ጀምር ኦኬ ቆየው ባቹ አይደል አረ ምንም ችግር የለም አልቆየሽ እንዴ ለምን ስራ ላይ ኮኬ ያው ዳኒ ደግሞ እንደተባባል she is cousin my boy እሺ ቆይ ላንተ የልብ በሽተኛ ነህ ተብሎ ቪዛውን ሰጡ ምን ቢከለክሉኝ አረ ፍጣን ጆሮ ይደፈን ወይ አንተ ደግሞ አሁን ሰይጣን አሜሪካን ኤምባሲ ምን ያደርጋል አረ ባባታችሁ አሁን በዚህ ሰዓት ክርክር እና 450 ሺህ ብር ከፍዬ ቪዛ ከልክለውኝ እንደ ሙሽራ መኪና ክላክስ ያደረኩ አደባባይ ልዙ ዳኒ ቤት እኮ ነው ያለ አንተ ደግሞ ምን ይያዛል መናጥዳ መናጥ መንግስት አምኖ ቢኮ መታወቂያ ሰጥቶኛል እና መታወቂያ እንደ ፓላሰንተ አዎ ትንሽ ኩሶች እኮ ዋሶኝ አስፈትቻለሁ ኮክ ቪዛ ከከለከሉሽ እኔ ፈርሜልሽ ሄዳ እንቀላፍ ማለት ይሄ ነው አንተ ይቅርታ ለማንኛውም እንሂድ ከርማላው ቤትናም የዘመቱና የተሰው ወታደሮችን ሐውልት ብታይ ከመቃብር ቦታ ወጣውጣ ይላል እቺች በቃ እዛ ሲቪን አስቀባለው እኔ እቺ ውስጥ ማስተዋቂያ ነች እኮ ስርስር አርጋ ያስቀመጠች ደሞ አገሬን ሞዳለው በቃ ጥሎብኝ ኢትዮጵያ ልቀቂኝ ይላታል እምቢ ትላለች ጄል ያረጀች እሷ ነው ጦራለው ብዬ ነው እኔ ምለው እጅ ጽሁፍሽ እንዴት ነው ያስጠላል አይደል? እጂ እስቲ ዝም ብለሽ ስልክሽን እዚህ ላይ ጣል አድርገሽ ስልክ ለመቀበል ወደ ኋላ አትሉም ማለት ነው። አክስ አይቸገረን ቀድመን ተፈጥረን ነው እና ይሁን ይጫውቱ በላ እንዴ 10 ዲጂት አረጋውት አሁን ማያኔ 6 ይያለ ቀለል ይል ነበር በቃልም ለሚያስ ያንተ ስጠል ደውልል 0911 የምን አለ በምን ነው ይሄ ያፊያስ ፍር ተድርጅቱ ጠበቃ ጋር ግንኙነት ጀምሮ እና ይሄ ማስለቀሻ አጥፉልኝ ነው ያልኩ ምን ነው አትደውሉልኝ አብሮ መጠጣት አብሮ መብላት ይሄ ነው አብሮ መዋል ይሄ ነው እ ማንቆራፋት እንደ ሄሎ ወይዘሪት ቃሌ ይባላለሁ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ ነኝ ገባናት ገባናታ ምን ነካኝ ምን ነካኝ ምን አስቀባጠረኝ መንግስትን ምን ተናግሬ ይሆን ረስሚያታለሁ አረ መሳምን አስገድዶ መድፈር ያደረኩብኝ ይሆን ዛሬ እንግዲህ ደስ የሚል ቀን ነው ሁሉ ነገር ተሳክቷል ኮንግራ አይ ፍሚ ለፋታችን ኮሰመረ ሰመረ
ሁሉም እኮ ያንተ ጥፋት ነው። አረ እኔ ምን አረኩ? አረ እድሜ ለአንተ ለአንተና ለአሜሪካ ረጅም እድሜ። አረ እኔ ያለው ይበቃኛል። አንተ ባትኖር እኮ ባዶ ቀርቼ ነበር። እቲ ምን አረኩ? ቪዛ አሁን ከባድ ነገር ሆነ። ለዳኒ ደግሞ ፍቃሪውን ክፍያ ጠይቃል። ጠይቃታለሁ። ምን ችግር አለ? ጠይቃታለሁ። ክፍያ የምታስተካክልልኝ ደስ ይለኛል። የምን ክፍያ? ትንሽ ድምጻችን ቀንሱ። ከቪዛው በፊትና ከቪዛው በኋላ ያለው ልዩነት አንድ ነው እንዴ? ምን ልዩነት አለው? ኑሮውስ አንድ ነው እንዴ? አሁን ትናንትና እና ዛሬ አይለያይም እንዴ? ቆይ 450 ሺህ ብር አግኝተህ 5 ሺህ ብር ልትሰጠኝ ነው? ካልበዛ 5 ሺህ ብሩም ይቆጫል ማለት ነው። ኮክን ያመጣት ማን ነው? አሜሪካ ወይም ቪዛው? ደግሞ እኮ 450 ሺህ ብር ብርቅ አይደለም። ብርቅና ድርቅ ይምታታባል ማለት ነው። ቆይ 450 ሺህ ብር ከዘራችሁ ኖራችሁ ያውቃል? እንደው 450 ሺህ ብር ጻፍ ብለህ እሱ ቶ 450 ብር ጻፍ ብለህ ይጻፍልሃል። አሃዙንስ ታውቀዋለህ? ወንድም አለም በአባትህ የሚልህን ስጠው። ዘር አታሰድብ አለ በአባትህ። እሺ አንተ አትጨነቅ። ሄሎ፣ እንኳን አብሮ ደስ ያለህ። ለፍዬ ስንት ነው የምትፈልገው? ይቅር ንገረኝ፣ ንገረኝ። እንዲህ ተከፍታችሁማ ይቅር። እሺ እኔ ልጎድ? እኔ ነኝ ልክስክሱ? እኔ ነኝ እኮ በፊልድም አትሰራም፣ አገሪቷ ምነች በተመረክበት አትሰራም። እኔ ዝም ብዬ በተመረኩበትም ብሰራስ በተመረኩበት ብሰራስ? እኔ እኮ ነኝ እኮ ከ450 ሺህ እና ከአንድ ሚሊዮን ስር አልጠፋም። ኤፍሬም ግድ የለም። ለምንድን ነው የሚቀረው? እንደ የሰራበት አር እኩል እኩል ይሆና ይሁን። በቃሽ። የምን እኩል? 450 ሺህ ሲካፈል ለሁለት 225 ሺህ። አፌ ቁርጥ ይበልልሽ። አይ እዚህ አጠገብ ያሉት ሰዎች 450 ሺህ ብር ለሁለት ማካፈል አቅቷቸው። አላቃተንም። ታባዬ ቆይ መልሼ ልደውልልሽ። አልገባኝም። ይኸውልህ ወንድም አለም 450 ሺህ ሲካፈል ለሁለት 225 ሺህ ለኤፍሬም ይደርሰዋል ማለት። አንተ አትጨነቅ። ምንድን ነው አትጨነቅ? ተነጋገርና የምትፈልገውን ስጠዋ። ታዲያ ከአሁን ሰዓት ጀምሮ ተስራ ተባረር፣ በልተህ ውጣ። እንደ እኔ ንግግራችሁን አላውቅም። እኔ ሳቡን የተናገርኩት። ምንም ንግግር አያስፈልግም። ከአሁን ሰዓት ጀምሮ ከስራ ተባረሃል፣ በልተህ ውጣ። ዝም ብለህ ማባረር አትችልም። የድርጅቱ መተዳደሪያ ደንብ የድርጅቱ መተዳደሪያ ደንብ አንዳንድ በአደንዛዥ እጽ፣ ሱስና ስካር ራስን አደንዝዞ በስራ ገበታ ላይ በመገኘት ሴትን ጨምሮ ብናልፍህም ግን አንድ ሁለት የአገሪቷን ሚስጥር በማባከን አንድ ሶስት የመንግስትን ካዝና ለመወጥወጥ በመሻት ለዚህ ለምስኪኑ ለኢትዮጵያ ሕዝብ ሲባል ከስራ ተባረሃል። ምን ነው ሞቼ ባረፍኩ። ወንድ ትሞታታል። እንግዲህ አልተገናኘንም። ጌራውት ገና መሸኛህን አጨማልቀዋል። የትም አባክ አትቀጥር አንተ ሌባ። ገና መንገድ ላይ ቆመ የምትለክፈውን ሴት አሳግዳለሁ። እሱን እንኳን ማድረግ አትችልም። ዝበጅ ጁቬ ማሬ ብለ እገሌ ውድቅ ብለታል። ተሰተለ ቱ የሰራ ሰው የሰራበትን ማግኘት አለበት። ልክ ነው። ሰው የሰራበትን ማግኘት አለበት። ትበይናኔ መች ገና ያዘዝነውን እራት በላና ነው ክፍዬ የምንሄደው። ይሄ ሰውዬን አሜሪካን ቪዛ ያለውን እውቀት ምን አይነት ነው? ለአንተ 450 ሺህ ብር ከሚከፍል ነዳያን ሰብስቤ ባበላ ይሻለኝ ነበር። ሰብስበሽናል እኮ መስማማት ነው ያቃተን እኮ። ሸሚዝ ቀየርና። በአባታችሁ በጣም እያናድዳችሁኝ ነው። ቃል ነው የጠየቀውን ስጠው። በቃ እኮ እኩል እኩል ደከመኝ። ሳልል ወንድሜ ብሎ ብዬ አፈር ስንት ነገር ሆኖ አይ አገኝቱ አልኩ ብሶ ይቅርታ ንፋስ ልቀር ምን ልታዘን እመቤት? እንቅልፍ እምቢ አለኝ። እንቅልፍ ብቻውን አናቀርብም። ሲሪ ፒሱን ህልም ቅዠትና እንቅልፍ ከወሰድሽ አሁን ላስወልቅልሽ። እናንተ ለምን እንደምትጠፉት
ለምን ነው የምትጠፉት? ለህክምና ነው የምትሄዱት? እናት ለኦሎምፒክ ነው እንደምትሄዱት? የቡድን መሪ የለ መሽሎኮሎ ታከምክ ነዋሪ ናችሁ አለቀ እኮ ከፍዬ ይውል። እኔ ለምን እንደሚያስጨንቀን ራሱ አይገባኝ። ለምን ነው የምታስጨንቃቸው? የሚያክሱ አጠይቁ። ምን አፈንዝጋ አበሻን አጣሁት እኔ ተቆም ቢያስይዟቸው አፋፍሰ ያመጣቸው የለ አበሻ እንደዚህ ያደርጋል። ጣሊያን አንተ ጣሊያን ነዋ። 450 ሺህ ብር እኩል እኩል ያልከው አንተ በሀገር ያገኝተኝ እኩል እኩል ያልክ ሰው ሀገር ብታገኝ አይኔን አትወስድም አንተ። አበሻ እንዲያደርግም አበሻ እንኳን አበሻ መቶበት ህንድ ሲመራ አይወድም። እኔ ኤፍሬም እውነት አለው። ምን እውነት አለው? ይኸው እየነገረ አለ እንዴ። ብሬን በልቶ አይደለም እንዴ የሆስፒታሉ ፕላን ይሄ ነው ብሎ በአራጣ የተያዘፉ ፕላን አምቶ የሰጠኝ። እኔ ይችላለሁ ዳኒ ላይ አትጩ። ምን በዛ በአሜሪካ ቆዳ የተቀበራለ እንዴ? ገና ታክሞ ድኖ ጠፍቶ ስደተኛ ካምፕ ገብቶ የሙያ ፍቃድ አግኝቶ ይረዳኛል ብዬ አልተንፈስ እንዴ? ድሀ እንደው እኮ መቀጠል ይችላል እንዴ? ምን ይመጣል? ድሀ ከሀገር ውጣ ተባለ እንዴ? ስድስት ሰዓት ዜና ላይ ውጧ ረባባት አባት ይንሳ አንትጋፊ ምንድን ነው? ይሞቃል። ምንድን ነው? ሊያምህ ነው እንዴ? ኧረ ሊያምህ ነው። እኔ ጉዴ እናንተ ሊታመም እኮ እንዴ? ንፋስ ንፋስ ሰው አላት? ሰው አላት? ሰው አላት? ምን ይፈልግ? እንዴ ዳንኤላታ አባቴ እንዴት ነሽ? መጣሁ እዛው ዳንኤላታ Hi. Hello. ምን ልታዘንም ቤት? አሪፍ ምሳ የሚበላበት ለጠቆመኝ እራት ይጋበዛል። ታዲያ ሸራተን ሂልተን አለ፣ ራስ ሆቴል አለ፣ ወጋገን አለ። የት ሆነ ነው? ከባህር ጠለል በላይ 11000 ጫማ ከፍታ ላይ ነው ያለነው። ሜዴ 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 what? ዲሽ እየሰራው ነው። ዲሽ ትሰራለህ እንዴ? አሀ አልነገርኩሽም እንዴ? ሬሳ ገንዛለሁ፣ አፈራ አቀርባለሁ። በትርፍ ጊዜ እኮ ነው የማቃጥረው። ሂሳብ ሂሳብ ፒያኖ ጫወት ልሃለሁ ከመተኛታችን በፊት። በነርሲንግ ተመርቅ ያለው ፎቶ አብረን እንነሳ። እንዴ እንዴ አይዞ ዳኒ ይገዛላል። ተጎዳ? ሐኪም ያስፈልጋል? ፓስፖርት ፓስፖርት ለነጥቀልኝ ሰው አግብቼ እሄዳለሁ። Yes, we can. የተወደዳችሁ የአሜሪካን ህዝቦች በዚች በጀግኖች ሀገር በዚች በነጻነት ምድር ምን ነው የሚከተሉት? ባሏን ጫበል ጦሮ አይነግሩ። ዳኒ ዳኒ ግፋ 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 ዳኒ
ተይ ያለውን ዋንጫ ተበልተነ ተበልተ ወርቁ ዳኒ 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 አልበር እንዳሞራ ምን አባት አረ መሰላሉን እስቲ የት ሄዳል? ይዘነዋል እኮ ቀኑ ሙሉ ምን ስራ አለን? ይሄን ስንቅር ስንረግጥ ነው የምንለው። ማን ነው ጉዳዩን የሚያስረዳኝ? በምጣቴ የሚገርምሽ ነገር ምስክር ብለ ሶስት የማቃቸው የሀገሬን ሰዎች አታቀርምስ? እነ ኩሪ እነ ኖዶት ክብሩ ኩሪ እኔ ላይ ምን ውስጥ ይግቡ ምን ውስጥ ይግቡ? አሁን ዳንስ የሚችል ጠበቃ እየፈለኩ። ማይክል ጃክሰን ታዲያ አስፋልት ላይ ነው እንዴ ደንስ ይለኝ? ሙት ወቃሽ አትሁኝ፣ ሙት ወቃሽ አትሁኝ። በቃ ተቀመጥክ ወይ? የኔ ነገር ካልቃምኩ እኮ እንዲህ ነው ቆሜ እንዳይሆን አትመኝ። ምሳም በላበት ታውቃለህ? ምን ያህል በድበሻል? ስፔሻል የሆነ ነገር ልጋብዝን ያሰብኩት። ስፔሻል የሆነ ነገር ታውቃለህ? ጅጅጋ እንዴት ያለ ምግብ ቤት ነበር! ይመሽብናል። ከዚህ በኋላ በእኔ ፕሮግራም ውስጥ ነው። እሺ፣ ቅርብ ነው ወክ እናድርግ ወይስ ታክሲ እናያዝ? ቅርብ ከሆነ ለምን እዚሁ አበል? ባዶ ሆዴን ነኝ ኤፍሬም። ጠበቋ ብታውቅ ምንም አታመጣም ያለው ማን ነበር? እኔ ነኝ። ሴት ናት፣ ቆንጆ ሴት ብትመጣ አራታችሁም የምታዩት ጡቷን ነው። እሷ ግን ጭንቅላታችሁን። በእርግጥ የእናንተ ጭንቅላት ለማየት ሴት መሆን አያስፈልግም። ቀፎውላ ሜሞሪውን እፈልጋለሁ። የምንጥለው ካለ እንጥላለን። ይሄ ንግግር ቢያንስ እስከ ነገ ይገባችኋል። እንዴት ነው ስራ? ተፈረደልሽ? ተፈረደብሽ? በምንም ጉዳይ ተረትቼ አላውቅም። ለመላእክት ነው እንዴት ጥብቅና የምትቆሚው? ኤፍሬም ወዬ እንዲህ ነሽ እንዴ? እንዴት ነበርኩ? እናንተ ታያላችሁ ትሉናላችሁ። ቆይ እኛ እኮ አለ እኛ እኮ ከአይን ያውጣሽ። ሀይ ተዋወቁ። ቃሌ ውሃ ጠበቃ ናት፣ ፖሊስ ናት። ስላወቅኩሽ ደስ ብሎኛል። አንድ አካባቢ ነው ያለ ነው። ጆሞ ሳይት ነሽ? አንድ ማ ውስጥ ነላ ማለት ስላ ሱማ በህግ ጉዳይ ማ ሁላችንም አንድ ነን። አትንኩ ከተባለ አንነካም። ከነካን እናንተ እነሱ ማረረ ምሳ ልጋብዝሽ። እስቲ ስፔሻል ሆን ነገር ልጋብዝ። ሌላ ቀን ይሆንልኝ። እሺ ብትበይ ደስ ይለኛል። ብበላ ደስ ባለኝ። ግን ቻኮላል። ኦኬ ቻ። ኦኬ ባይ ባይ። ሄይ ችግር አለ ወንድሜ? ቆይ ይሄማ እኔን ነው የሚመለከተው። ችግር ነበር ወንድሜ? ሴቷ ቀደመች እኮ ኔገር ዋት ይቅርታ ይሻልም የኔ ወንድ። ኒግር ተወር። ኒግር ስቶፕ። እስኪ እናት ከወለደች አንድ ጊዜ ድገም። ምን ነው ጮክ? ስቶፕ ኤፍሬም። ኤፍሬም ረፍ። ልቀቅኝ አንቺ። ኤፍሬም ስቶፕ ስቶፕ። ኒግር ኒገር ያለ የምር አናደው። አጌን ዩ ዋይት ሚ ኒግር አጌን። ስለምሳው በጣም አመሰግናለሁ። ሻይ ሳፈላ ደግሞ በጣም ጎበዝ ነኝ። ሙያ ለራስ ነው። አዎ ግባ እያልሽ ነው። እሺ ኦኬ። እና የት አለ? ምኑ ደረሰኝ ሳይቀበሉ ሂሳብ አይክፈሉ የሚለው ነዋ። ባንኩን ላንድ ያለ ነው። እና አንድ ቀን ብሩ ነው የምትለው ምን ሲሆን ነው?
አሁን ነው? አሁን መቼ? አረ ሸፈል ነይ ስፓይክ ነይ አም ካሚንግ ስፓይኪ በጣም ለስላሳ ሙዚቃ ትወዳለች ኮ ሹ ስፓይኪ ነው ስሟ ይጣፋባል የምሬን ጠዋት ከንቅልፌ ስነቃ ማንንም ሰው ይቅርታ መጠየቅ እንደሌለብኝ ሳቅ ያቀለኔ ብሮ ሳታጠፋ ተኝተ ተቃለ መብራት ነው መብራትማ ማጥፋት አለብን እኮ የራሳችን ግድብ ይለን ግድባለሽ እንዴ ሺት ደመና ትወዳለ ልጃገረድ ይያለው ምን ልጃገረድ አይደለም አንዴት ደግሚልኛለሽ አመኑ ሚዲያዎች ኑ ግቡ አንዴት ደግሚላችኋል ኑ ሚዲያዎች አንዴ ግቡ ሚዲያዎች አንዴ ግቡ ኑ ለቃ እውነት ባንኮ ሊለን ያለችው ለምን ነፃ ሰው እንደሆንክ ልገም በሕግ አምላክ እንዴ ያልሞትኩ ሰው እኮ አለ አይደል ለምን ትገምቻለሽ እኔ ራሴ አልነግርሽም እንዴ ጥሩ እንግዲህ ሁሉም ሰው መልካሙን ብዬ ስለማስብ ነው ከዚህ በላይ ምን ደስታል ሁሉም ሰው መልካም እንዳልሆነ ፍርድ ቤት ብትመጣታይ ነበር ያማ ላንቺ ስራ ፈጥረልሽ እኮ ሩቅ ሳንሄድ ቀድም ልትጣላ ነበር ብቻዬን ብሆን አልጣላም ነበር ለኔ ብለህ ነው የተጣላው እና ሻይ የምትጋብዥኝ ምን አድርጌ ነው ምሳል ጋበዝኩህም አንተ ግራ ሲሰጥ ቀኝ ማየት የለበትም ይላል መጽሐፍ አንቺ ራት ብትጋብዥኝ ኢቢኤስ ላይ ስሜን ታጠፊ ነበር አልቻልኩ ያንቺስ ቀን ብሩም የሆነው ምን ሲፈጠር ነው እኔ ብሩ ቀኔን እየጠበቅኩ ነው ቅርብ ከሆነ ለምን አትሄጂም አብረን ትሄዳለህ እናንተ እንኳን ብሩ ቀናችሁ ውስጥ መች ፀጉር ቤታችሁ ወንድ ይገባል ይሄ ቡቺ ቦቢ ቲቲ መቻል ምናም ብትላት አትሰማክ ሌላው ልክ ፕሮሰሷን ጀምርላት ስለ ፓስፖርቷን ጉዳይ ትጀምራለህ እኮ ለውሻ ለስፓይኪ ከሰኞ እስከ እሁድ ደግሞ የተለያየ ምግብ ነው የምትመግባት አንድ ምግብ ደግሞ ብትሰጣት አትበላልክ ይሄው እንዳይጠፋ ብዬ ዝርዝሩን ይዤ ልመጥቻለሁ ወጥ ረገጥሽ ወይኔ ሶሪ ወጥ ለምን እንደሆነች ልጅ በየቦታው ምታስቀምጣው ወጥ ካልኩኝ እኔ ቀኔ ማላዘረብ ልትሉ ነው እንዴ አው ወጥ ረገጥ ጠፋሽ ሰዋሰው ስሚ ውሻሽን ለሚመለከተው የመንግስት አካል አስረክበሽ መሄድ ትችያለሽ እኔ የውሻ ምግብ ፍለጋ ሜኑ ይዤ በየሱፐርማርኬቱ እየዞርኩኝ ጠላት አላፈራም ለኖርበት እንዴ ዳቦ በግራም በሚበላበት ሀገር ላይ የውሻ ሜኑ ይዘሽ ትመጫለሽ ታዲያ አንቺ አሜሪካን ምን ታደርጊያለሽ ወይኔ እንደዚህ የሚያስከፋ ንግግር ተናግሬያለሁ አልተናገርሽ ቂቤ እየቀባሽ ነው እንጂ ኤፊ ግን ቃል ገብቶልኝ ነበረ ኤፍሬም እኮ ራሱ ውሻ ብለን አልሞከር ነው አሁን ሁለት በቂ ምክንያት አግኝቻለሁ ከስራ አባረዋል ውሻ የኛ አባት አይሆን ሶሪ እኔ ግን ስፓይኪን ትቼ መሄድ አልችልም ጠንቅር ዳኒን እንደው እዛው አሜሪካ ለስ ደላርገው እያሉ ጡጦ እያጠቡ የሚያደርሱት ሞልተዋል ኤክስኪዩዝ ሚ የቀረውን ብርም አልከፍልክም የከፈልኩህንም አፍንጫን ተይዘህ ታመጣታለህ አንቺም ሰርንሽ ተይዘሽ ውል ሲ ካቢዮቱ በፊትና ካቢዮቱ በኋላ ያለውን 50 ልዩነቶች እንዴ? አይ ጸጉር ቀይ ነበር የሆነ ወቅት መልሶ ብራውን ሆነ። እዛ ኦ ምኖች ናቸው እነኚህ? እንዳጋጣሚ አለ ምን ፈልገሽ ነው ከኔ ምንም እነግራለሁ ለምን እስከዛሬ አልነገርሽኝም ምንም የደበኩ ነገር የለም እኔ ደግሞ ስለዚህ ቤተሰብ ማሰብ አልፈልግም ስለነሱ ቤተሰብ አይደለም ስለ ራሴ ነው አንቺ የት ታገኛለሽ የት ልሂድ እንደ ጨዋሰው ብንነጋገር ልክ ነሽ ጋጥ ወጥን ከቤትሽ ማባረር ነው ያለብሽ አይደለም እንደሱ ማለት አይደለም እኔ ጥቆማ ደርሶኝ ነው የናፈያ ማለት ያቶ ክብሩ ድርጅቶች ጣፈቃና የህግ አማካሪ ነኝ ድርጅቱ አንድ ወቅት ወንጀል ሰርቷል ማገባውን ሰው ግን አላቀው ግን ግድ ማግባት አለበት ምክንያቱም ያሰው ቤተሰባችንን ምስጢር ይዟል ያንን ላንተ ማውራት አልነበረብኝም ግን አንተ ስለሆንክ ልትረዳኝ ይገባል አንተ ጋር ምስጢር አለ ሌሎች ሰዎች የሚፈልጉት ያ ሰው ጮኛ የነበረ ሰው ነው ባለ ብዙ ድርጅቶች ነው እናም እጁ ረጅም ነው ጠበቃ ነኝ አላልሽም ለምን እስካሁን አልነገርሽኝ
አንተ ጋር ሚሞሪ አለ አምጣ ብለህ ምን ትለይ ነበር? እኔ ጋር የለም። ኦኬ አላመንኩሽም። ጠበቃ ነኝ፣ ደንበኞቼን ማጋፈጥ አልችልም። ያንን ለማድረግ ስራዬን መስዋዕት ማድረግ አለብኝ። እሱን ለማድረግ ደግሞ ገና ነኝ። ስራዬ ለእኔ ብዙ ነገሬ ነው። ደንበኞቼን አጋፍጬ እስር ቤት ልከት እችላለሁ፣ ግን የጥብቅና ላይሰንስ ይሰረዛል። አያውቅም ብለሽ ነው የምታጋፍጭኝ? ማንንም አላጋፍጥኩም። የአፍያ ሹፌር ነው አድራሻን የሰጠኝ። ለልደቷ ከሰጣት ሰነድ ጋር አንድ የፎቶ ሚሞሪ ነበር። ያን ሚሞሪ እጮኛዋ የነበረ ሰው ይፈልገዋል። እሱ ሚሞሪ ቢይዝ ለእኔም ለድርጅቱ። እኔስ መጥፎ መሆን አልፈልግም ነበር። ህይወት አልባሌ አጋጣሚዎች አሏት። ስንት አመት ነው የተማርኩት። ያን ሚሞሪ ላገኝ የምትፈልገውን ያህል ገንዘብ ልስጣት። ገንዘብ? አዎ የሚመጥን ምን አስበነው? ገንዘብ እንቅልፍ ይገዛል? ገንዘብ አንቺን ይገዛል? የምትከፊኝ ከሆነ ድጋሚ አታገኘኝም። አፍያና አባቷ ሀገር ጥለው የሄዱት ለዚህ ነው። ኤፍሬም ስራዬ ነው፣ ደንበኞቼን መክሰስም መውቀስም አልችልም። በዚህ ጉዳይ ምን ያህል ሰው እስር ቤት ገብቶ ይሆን? ሻይ ወረደብን። መጣሁ፣ እዚሁ አመጣዋለሁ። እንደው ከኔ ጋር ነው አሁን። ማንም ሰው የማይጎዳ ከሆነ ቴንክ ዩ። በጣም ነው የማመሰግነው በእውነት። በጣም ለሰው የምትራራ ሰው ነህ። ቴንክ ዩ። የእኔ ብሩህ ቀኔ ዛሬ ነው። ሌላ ሰዎች ቢገባ በጣም ብዙ ዋጋ ያስከፍለኝ ነበር። በእውነት አንተ ማውቄ ጥሩ ነበር። የአፍያ ሹፌር ሳቅ የሚወድ ሰው ነው ሲለኝ ቁም ነገር ያለህ አልመሰለኝም ነበር። አሁን እውነቱ ንገር፣ እኔ መቃብር ቦታ መሄድ አልወድም። አንተ ለማግኘት ስለ የመጣሁት እንደመጣው ነው ገላይን የታጠብኩት። ስለ ቬትናም ጦርነት እንጂ መቃብር ራሱ ምንም የማውቀው ነገር የለም። አሁን ሻዩን እንተሆና ዋይን እንጠጣ። እኔ ደግሞ ላውራ። ኦኬ have a dream. One day, God bless America with Ethiopia. What? Ephraim Gaskid of Lutet. I'm a Dr. Martin Luther King. Ephraim Belletup. Dr. Martin Luther King. You don't watch no. Ephraim is Lajat Lafayette. I don't know what it is. I don't call you in the Martin Luther King. She don't let her. አቤት። እበት አባጋት የት ነህ? ቆንጆ ቦታ ነኝ ያለሁት። አይኑን ካላየ አልተኛም እያለ ነው ዳን። መጣሁ እንዳይተኛ ይጠብቅ። ከግንድ ያጣብቅ። ተፍታት በጣም ሱንጫት። ቶሎ ወደ ቤት። አፍያ ላግኝቻት እኮ ነው። አፍያ? አፍያ ደግሞ ማለት ነው? አፍያ አፍያ፣ ያቺ የከበርቴ ልጅ ልደቷን ያከበርንላት። እጠበንጃ ቃታስር ምን ትሰራለ? ቢራ ለቀን ፖሊስ ጋር ደወልክ? አሁን ምልክት አደረጉልኝና ደወልኩላችሁ። ጭራቅ ናት አሉ። ሂሳብ ላለ መክፈል ነው እንዴ ጭራቅ የምትሆኝ? ደህና ደር ጃኬቴን
የህግ አማካሪ ቢሮ ነው? የስ የስ። አርፈይ ምኑን አረፍኩት? ትዳሬ ፈርሶ እና ፈረሰው ህጎጥ ነበር። ሆነ ሆነ ስንት ጊዜ አብራችሁ ቆያችሁ? ሳምንት ሳምንት። ጥሩ ነው። ሳምንት ስንት ሳምንት? አንድ ሳምንት። በምንድን ነበር ጋብቻው? በሊሙ ማለቴ በሽማግሌ ነው? አይደለም፣ በክፍለ ከተማ። ኦኬ። ምንድን ነበር ጸቡ? ይኸውልሽ፣ ቅዳሜ ተጋባል፣ ሰኞ መልሳችን ነው፣ እሮብ ከጓደኛዬ ጋር እንቅ። ከሴት ከወንድ ጓደኛሽ? ከሴት። ወይ ወይ! ምን አየሽ? እሱ ያደረገኝ ነገር፣ እሱ የሰራኝ ስራ ከአንደኛ ሚዜ ጋር። ምን አለ ከሶስተኛዋ ከአራተኛዋ ጋር ቢሆን ምን ችግር አለው? ይኸውልሽ፣ በደንብ ተረጋግተሽ አስቢበት። ኦኬ? ትዳርን መፍታት ጥሩ አይደለም። ኦኬ? አስቢበት እና ደውልልኝ። ቴንክ ዩ። ኦኬ። ጓደኞቼም እንደዚህ ነበር ያሉኝ፣ ግን አላመንኳቸው። ማንንም እንዳታምኝ፣ ማንንም እንዳታምኝ። ደውልልኝ። አመሰግናለሁ። ባይ ባይ። ኦኬ። አስብሽበት። ስልክሽን አልሰጠሽኝም። ቁጥርሽን እኮ ነው ያልኩሽ። ደውልልኝ። ቴንክ ዩ። ድርጊት እወዳለሁ። ኪሳችሁን መሙላት እንደማትፈሩ ሁሉ ስራም አትፍሩ። አስቀድመን ይህን ሰውዬ እንዳይገናኙ ማድረግ ችለን ቢሆን ኖሮ ንስሐን ባላስፈለገን። ጠበቋና ዱርዬው ከገጠሙ ችግር ነው። ከፍላለሁ። ድርጊት ነው የምፈልገው። ጥያቄ አለ? ሚሞሪን ካገኘን በሰው ላይ ጉዳት ባናደርስ? ሄርህራይና ጥያቄ ልዩ እንጂ ሚሞሪውን እንዳገኘን እንሰብረዋለን። ቀጥሎ ሐሳቡን ከሰዎች ውስጥ እናጠፋለን። ይህንን ነው እየሰራን ያለነው። ያልገባው ሰው ካለ ሁለቱን ሰዎች በህይወት አናያቸውም ማለት ነው። ደህና ነህ ያለ መቤት? ግን ተቆርጧል ያለው እንረዳዋለን። ግን ምን ሆኖ ነው? ጤና ይስጥልኝ። እንደምን አሉ ክቡር ዳኛ? እንዳትጽፊ አሁን እሄዳለሁ። እናንተ ደግሞ ቀኑ ስልክ ማውራት አይቻልም እንዴ? ይቅርታ፣ እኔን አያውቁኝም። እንዴት አላውቅሽም? ስልኬን ካወቅሽው። የዚህ ስልክ ባለቤት አንድ ተማሚ ለመርዳት እኛ ጋር መጣ ነው። ከሆስፒታል ነው የምደውለው። እና ገንዘብ አልያዘች። መምጣት ይችላሉ? ሩቅ ነው ያለሁት። መምጣት ትችላለ? እንደው አንወሻሽ፣ ቁልፍ ፋብሪካ መክፈት ይሻላል ለሌባ ስራ መስጠት። አራት ምርጫዎች እሰጥሻለሁ። ልክ ነሽ፣ ልክ ነሽ። አሁን ቁልፍ ፋብሪካ ቢዘጋ ሌባው በእጥፍ ይጨምራል። እሱን እያሰብኩ ነው። ልብ የሚለወጠው የት ክፍል ነው? ልብ ልብ። ይሄ ልብ ኃላፊ አግዳሚውን እያፈቀረ ተቸግሮኛል። እንደው ሰው ጤፉ የሆነ ልብ ይኖራቸው ይሆን? ዳለካ ጤፍ ትወዷል። ሰው ገለባው የሆነ ልብ ይኖራቸው ይሆን? ልብ አይመስለኝም፣ ምላስ። እኔ ልቤን መቼ አጣሁት? እሱ ነው ቆስቋሹ። አያስጠጋኝም እኮ የገዛ ልቤ እኮ አያስጠጋኝም እኮ ድምፅ አውቀዋለሁ ልበል? ያው እሱ የዩኒቨርስ አካል ነው። ምናልባቱ ይሄዳል። የታብ አንድ ጊዜ እዚህ ታማሚ ይዛ ያመጣለች ብሎ ደውለውልኝ ነበር። ከሩቅ ነው የመጣሁት እኮ። በስልክ ያወራሁ እኔ ነኝ። የእኛ ሰብሳቢ፣ የእኛ ዘመድ፣ የእኛ ወገን። እንደው አንቺ ባትኖሪ እኮ ተበታትለን ቀረን ማለት እኮ ነው። የት ይሆን የተኛችን? ተከተለኝ። እናንተን ስንከተላል እንደ የምንኖረው እኔ ብሎ እጅ ጽሁፍሽ እንዴት ነው? ኦ ለካ እናንተ ቅጥልጥል ነው። ማን ከና ማለከን ማስያስ ሲያስተረጉም ይዞራል።
ደህና ነሽ? አንተ እንደዛ አታደርግም አይደል? እንዴት? ልትገለኝ አትፈልግም አይደል? ረፍታርኪ ረፍታር። ኖ ኖ ኖ መሄድ አለብን። ወዴት? ወይስ ነገር ማን ነው ተጎዳው? ያ ፍራፍሬ የነበረው ሰው ነው እንዴ? ቢሮዬ በደም ተለውሶ ነው ያገኘሁት። ለምን ይሄን ምስኪን ፎቶ ልከውልኛል? ካንተና ከሱ ጋር ይከታተሉን ነበር። አሃ ይሄ ነገር ወዴት ወዴት እየሄደ ነው? ስንፈጥን ነው ሁሉንም እናቀው። ፍሬም እሺ Thank you. One more time. One more time. ወንድም አለ የሀገራችንን ታሪካዊ ቦታዎች ማየት ፈልጋል። አረ ተው አትቀልድ። ተው የወንድም ጡር አለው። ተው ግዛልከኝ ገዛ። በዘራችን አንድ ሙዚቃ የሚጫወት ሰው የለም። አሁን ተራራው የት ይሄድባል? ዳሽን ምን ይሄጃሉ? ላሊበላስ ቢሆን አክሱምስ ቢሆን አንተ የትን ዞረን? እኛ እኳለ እኛ ታዲያ ዳኮ ሲቆይ እኮ ቅርስ እንጂ ሌላ ምን ይሆነ? መጀመሪያ እንደውም ዳሽንም ፎቶግራፍ ማንሳት ፈልጋለሁ። አለፈትኩ ዳሽን የለ ሜዳ ይውላል። ቢሊና ቦራሚስ ኮንዶ ነው ከጠ እኛ አልተመዘገብን እንጂ ብል ማኪያቶ አቀለዱ እንጂ ብርድ እየገረፈን እኮ ነው። የተለመደውን አምጣለት። ኤፍዬ አፌ ቁርጥ ይበልልሽ። ማኪያቶ ይላችሁ? እዚህ እኮ ማኪያቶ አይሸጥም እኮ በርገርና ቺፕስ ምናምን ነው የሚሸጠው። ዳኒ አመል አወጣ። የምን አመል? ራስ ዳሽን ካላየዋል። ማን ነው ስምህ? ዳኒ ዳንኤል በል። እሷ ታቆላምጠው። ሀይ ዳኒ። ሀይ ቃል ይባላለሁ። በማንኛውም ፍርድ ቤት ጠበቃና የህግ አማካሪ ነኝ። እኔ ደግሞ ዳኒ ይባላለሁ። የልብ ህመምተኛ ነኝ። ኦ አሁን ደህና ነህ ታዲያ? አሁን ደህና ነኝ። ደህና ነኝ። ደህና ነኝ። ማናት? እህታችን ናት። አሜሪካንን ተከትሎ እህት አልበዛ መቼም። ሰው መድኃኒት ነው። ሰው መድኃኒት ነው። እንደው ኤፍሬ በጅምላ መጠራ ስትሆን መቼም አብሬ ቆም ያለሁ። እንግዲህ ድንቡሎ ሳንቲም የለ። ማን ጠየቀ? መጠየቅ አይቀርማ። ምን አለ ይህን በሽተኛ ብንሸኝ። ሴቶቹ ሴት ሄዱብሃል። አረ በሚካኤል እና አፍያ ጠበቃ ናት። አፍያ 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 የከበርቴው ልጅ ባለፈው ልደቷን ያከበርንላት ባለፈው በስልክ ነግር ያለብን እንዴ? እና ምን ቀረ? ምን የአፍያ እጮኛ ያባራት ጀምሯል። ባ ምን ዛኒ በረጃው መሬት ያዙ ታበ አልሞስ ምን አደባባይ ይዘን ወጣ። አረ ይሄ ልጅ አንድ ነገር ይሁን ባንተ ጦስ ነው ካንተ ራስ አልወርድ። ምንም አይሆንም ቃል እገባልሃለሁ። አሁን አንተ ከስም ውጪ ምን አለ? ኤፊ ችግር አለ? የለም የለም ችግር አለ? አንተ ብቻ አንተ ብቻ እንደው የአፍሪካ ችግር አይደል? ሄሎ ኮ ወይዬ ጁቬ ነይ ረሳሽ ራንሽ በእግዚአብሔር ስም አረፈ ብለናል። ወይኔ ጉዴ፣ የት ነው ያላችሁት? መቃብር አፎ መጣ አረፈ። ሰው ብር ይዞ ማረፍ አለ እንዴ? አይ ምንድን ነው ወንድሜ? ምንም አይፈጠር ቃል እገባልሃል። ፖሊስ ጋር እንደውል። አንቺ አትጨናነቂ፣ እኛ እንጨርሰዋለን። ሬሳ ሰፈራችን አይደል እንዴ ያለ ነው? ደህና አጥር የሌለበት ሰፈር፣ ማምለጫ የሌለው ሰፈር። እሷ ጠበቃቸው ነች። ቃል ይባላለሁ። በማንኛውም ፍርድ ቤት ጠበቃና የህግ አማካሪ ነው። ስምሽ ምን ያደርግልኝ? እኔ ዳኒ ምንም እንዲሆንብኝ አልፈልግ። ያለ መግባባት እኮ ጉድጓድ ግባ። ዘመዶች የገቡበት የሞቱት ምን ነው እንደው አንተን ቅልብ ያደርጉል። የአፍያ ሹፌር ሪከቨሪ ነው ያለ። ዋይ ዋይ አለ ይሶረኔ። ወንድም ጠፍቷት እንደ አንድ ማስተካከለው ነገር አለ። ምንም አይደርስባችሁ። ፖሊስ ጋር እንደውል። ፖሊስ ጋር ደውሉ። ምንም አትሆኑ። ለምን ወደ ቤት አንሄድም? ግን ውጭ ነን እንዴ? ያውም አውላልና እንሄደ። አውላ ተነስ ተነስ። ኃይሌ ነውስ? አበበ በቄላ ነውስ? እነ ብዙዬ ናቸው። ጥላውንም አለ።
ተፈራ ካሳም አለ፣ ይኸው ማሙድም አለ። አንድ ማህበር ነበር። ጥርሴ ማጽዳት እፈልጋለሁ። ቀደም ብለሽ አትናገሪም ነበር እንዴ? መፋቂያ መቆርጥልሽ ነው? ይሄ ማኛ ጋር ነበር እኮ። ባኞ የት ነው? ጎንበስ። ቴንክ ዩ። ነው ያው ቢጃማ። የት ነው የምቀይረው? እዚሁ ነው። የሰው ልጅ የታሪክ ገጾች ሁል ጊዜም በሚያሳዝን ሁኔታ የተበላሹ ናቸው። ከመጀመሪያው እስከ መጨረሻው ውድቀት የተመዘገበባቸው። ሰው ማናቸውንም ነገር ያበላሻል። እጅግ ከፍ ባለ ቦታ ላይ ቢቀመጥ ራሱን ያዋርዳል። እጅግ ብዙ መብቶች ቢሰጡት አላግባብ ይጠቀምባቸዋል። የተትረፈረፈ በረከት በዙሪያው ቢከበው አያመሰግንም። እጅግ ድንቅ ተቋማት መሃል ቢቀመጥ እንዳይጠገኑ አድርጎ ያበላሻቸዋል። ሰው እንዲህ ነው። ጌታ ሆይ ደህና ደር። ደህና ደሪ። ተመችቶሃል? ሰው እንዲህ ነው የምታርገዋለሽ? አውጥ ረገረግሽን እኮ ለመርዶ ነገር እንኳን እንዳንተርፍ አድርገሽ በጅምላ አረግሽ። ሰው እንዲህ ነው። መንጋቱ አይቀር መንጋቱ አይቀር። ባይሆን ደስ የሚለህ ምንድን ነው? አልጋዬን ባለቅ። የምር የምር ሶስት ጃ ለም ጦርነት ባይካሄድ ደስ ይለኝ ነበር። ምሽ ተጀመረ። ከዚህ በላይ ከእኔ ቤት እኮ ነው የተጀመረው። ከእኔ ቤት እኔ ቤቴን ጠረን መቻጣኋት። የቤቴን ሽታ መቻጣሁት። እኔ ኮልጌት ቪክቶሪያ እኔ ቤት ገብቶ ለጥልንል እንዴ! ስንት የሚቆም ነገር አለ፣ ስንት የሚቆም ነገር አለ። ኦ ስንት ሚሳይል አለ። ይህን ከሩቅ ላይ የሚያኝ እኮ ደቡብ ኮሪያ ነኝ። ስንት ሰው አፉስ ገብቻል። እንዲህ ድንኳን ጥለት አልተኝስ። ዳኒና ጁቢ ምን ናቸው? ቤተሰብ ቤተሰብ ማለት ወላጆች፣ ወንድሞች፣ እህቶችና ሌሎች እስከ ሶስት ደረጃ የሚቆጠሩ የስጋ ወይም የጋብቻን ያካትታላችሁ። ዘመድ ነን ክቡር ፍርድ ቤት። የቅርብ ዘመድ ማለት ወላጆች፣ ወንድሞች፣ እህቶች። በቃ አንተን ያገናኘን ይሄ ባንዲራ ነች። ያገናኘችን ባንዲራ ማለት የክልል በዋናው ባንዲራ። ለስለስ ያለ ሙዚቃ አልጋብዝሽ? ኦኬ ደስ ይለኛል። ሪሞት የታረኩኝ ሪሞት ይዣል ነበርማ። አላንቺ የገባ የለም እዚህ ቤት አገኘት። ይሄን ቢራ ተራጩ ይበል። ተራጩት። ኤፍሬ ማረር ነው ይበል። ይሄን በሬ ማረር ነው። ይሄን ቢራ መክፈት ነው። ጠጭ የታባት። ሄይ ጋይስ ብሬክፋስት ሬዲ። ዳኒ ዳኒ፣ አረ እንዳትገባ። ቶ እንደፈለገ ይጠጣ። በብርጭቆ ቢሄድ ደግሞ ይልቃይ። ዛሬ እኮ ነው ትኬት የምንቆርጠው። በአባትሽ በፈጠሩሽ አምላክ ኤፍሬም እንዳይሰማ። እንዴ ለምንድን ያስበላናል። ኤፍሬም እኮ ሰው መርዳት ስለሚወድ ነው። ሴት ወንድሞቹንማ አውላላ ሜዳ ላይ ያስደፋን። እኔ ግን ኤፍሬም በጣም ነው የምወደው። ሰው እኔ የተከሳሽ ጠበቃ። ክቡር ፍርድ ቤት ተለዋጭ ቀጠሮ እንዲሰጠኝ በአክብሮት እጠይቃለሁ። ምን ሆነሽ?
ቅር ይዞኛል። አድረስልኝ። ፈራዎቸው። ኤፍሬም ወይ ጥሩምባ ነው ስምህ? ጥሩምባ ዩኒቨርሲቲ አካል ነው መቼ? ከፍተኛ ደኛ እኮ ናችሁ አንተ። የምድር ነው ደንበኛዬ ነው። ይሸኙናል? ይቻላል፣ በደስታ ግቡ። እግዚአብሔር ያክብርልን። ስቀልድ ነው ጎረምሳ። አረ ችግር የለም፣ ምንም ችግር የለም። ጠበቃ የነብር ጠፍር ናት። ምንድን ነው ኬዙ ጎረምሳ? ጃፓን የአባቴ ንብረት ነበረች፣ ሸመጠጡ። ህንድና ካዛኪስታን እንግዲህ ያው ምስክር እንሆናለን ብለውኛል። አሜሪካ አይታ እንዳላየ ሆነች። አረ እንሂድ፣ ሁሉም ቢናገሩት ሆድ ባዶ ይቀራል። ወራጅ! አቤት። እዚህ ጋር ወራጅ አለ። ቃሌ የኔ ጌታ ወራጅ። ይህም ፍቅር እንዳይሆን እደውላለሁ እና የጃፓንን ጉዳይ እሳቸው ቢጨርሱልኝ ካናዳን እንደምንም ብዬ አስመልሳለሁ። ከፍተኛ ዳኛ እኮ ናቸው። አንተ ትቀልዳለህ እንዴ? ዝቅተኞቹን መቼ አስተዋወቅሽኝ ታዲያ? ቻው ቻው። አዎ ቻው። ኦኬ ባይ። ኦ ሺት። ቻው ተባባልን እኮ። ደጋሽ ቀልብ የለውም። እኔ ብትረሱኝም እዚህ ቦታ መባወሩ አያስፈልግም። አዳራሹ ጠፍቶን ነው። ደግሞ ነፍሰ ጡር ናት። አማሬን ብላ በስንት ቀን ይሄንን መምጣታችን ነው። 7 ጥሬ ነበረቻችን ላይ ይሄን እናንተ ጋር መምጣታችን ነው። ምን እንደሚያምርሽ አይታወቅም። የአማራችሁ ቦታ ጣሩ፣ እኛ ስንከንፍ እንመለሳለን። አምሮኛል ብለሻል። ምን ያሳፍርሻል? አርሳቸው። እኛ አንዱ ሌሊት እርጣብ እናደርግባታለን። ዛናብ ተፈቀደ። ስንፈጀ ለለምድ ለውጥ ነው። ሁለት ሚሊዮን ሰው ነው ይሄ። ብር ማቆጠረላችሁ ልጅ እንደው እዚህ ሀገር ያንን የሚቆጥር ምራቅ አለ አይሰለች። የነሱ
አረቀል ሴትዮ ሸራፍ እንዴ ሸራፍ ከብት ሆነ ሰር አንድ ብቻ ነው ቼት መሽዋዚን ገር እንኳን አልሳኩ እኔ በራምቦ ስቅ ያላ ምን ነው መሪውን እስቲ ያስ ነዳ ነው አንንዳኮ ተመረጡልሽ ማይ ጋድ ነገር አድርግ አውርጂ እኔ ልወረድ እኔ ዱብ ልበል ዘና እንዴ ጋር ለመኪና መስይ ሙዚቃ ከፈች ነው እስካሁን ዘና ምን ተፈቀደ ለስኩም ምን ለማምለጥ እኮ ነው መኪና ውስጥ የገባ ነው እኔ አውርጂኝ ብያለሁ ከከተማ ሳንርቅ አውርጂኝ አላልኩሽ ምን ይሻላል በቃ 15 አመት ገባናታ ምን እንደው እሺ እሺ በቃ ቃልት ይንገረኝ ምን ቀር ተነስተልኝ እሺ ማን ነበር የሚነዳው? እኔ ነኝ። ማ? እኔ ኤፍሬም። በየት በኩል ነው የወጣው? በዛ። ለምን? በሩም ቢያለ ይሄ ሶስቱም በር ያ በር ብቻ ነው የሚሰራው። ያልሄድኩበት ጋራጅ የለም እንዲሁ እንዳቃጠለኝ ቀቢዚ መንኩ ምናምን። የቱ ይሄ ነው ቢያለ? ቢያለ በቃ። ተውስቲ በርም ቢካ እንዳዘጋው ከስንት የህግ ሰው አጣላ ይመስልህ? በር እንዳይመስልህ። እርግጠኛ ነህ አንተ ነበርክ የምትነዳው? እኔ የምነዳው። በፈለከው ካሜራ ካለ ማየት ትችላለህ። እኔ አልቀጣም፣ እውነቱን ንገረኝ። ቅጣኝ፣ እኔ ደስ ይለኛል። ቅጣኝ፣ በቃ ይሄ በዚህ ጥፋት ብለህ። ህግን ማክበር የሁላችንም ኃላፊነት ነው። ዴፊኒትሊ ነው። መልካም መንገድ ለሁላችን። አይዟችሁ እድላል። ኦ ሺት! አንገብጋቢ ስልክ ነው? አዎ። ዳኛውን ላማክራቸው ነበር። ሺት! አስበሽበታል? አዎ። መቼ? በቃ ምን መሰለህ፣ ምን አይነት ሴት እንደሆንኩ ስላላወቅ እኔ ሙያዬን እንዴት እንዳገኘሁት ማንም አያውቅም። ለኔ ቤተሰቤ ሙያዬ ነው።
እኔ ገብቶኛል እኮ። አልገባህም? አንተ ላይሰንስ ምን እንደሆነ ታውቃለህ? ፍቃድ ምን ማለት እንደሆነ ታውቃለህ? እንደ ፍቃድ ሀውለ ደደብ ፍቃድ ምን እንደሆነ አታውቅም። አሁን እሱ በማልችለው መንገድ መንጣቱ ይሄ ደደብ ዶለስ ዶማ ዳኛው ከደዊ ዳኛው ከደዊ ሶሪ ትክክል ነው። ትንሽ ጊዜ ነው ጌታ። አመት የቆየው አስመሰልከው እኮ። አውቃለሁ። መቼም ሰው አትሆንም አንተ። እሺ That's it! ወንድሜ ስማኝ፣ ና ወደ በረት ግባ። Yes! Yes! ልንሮጥ ነው? ርቦኛል። እኔ ሰርግ አይደል ያልኩ? ገንዘብ የለንም እኮ። ቻው በቃ። ሀገሪቱም የላትም እኮ። እኛ ግን እንኖራለን አይደል? የራሴን ሰዎች መጠቀም ይኖርብኛል። ኖ ኖ ኖ፣ ግርግር ከተፈጠረ ፖሊሶች ጋር ይደርሳል። ታዲያ ዝም ብሎ መሮጥ ምን ይፈይዳል? ዳኛውን አማክራቸዋለሁ። ነገ ሁሉንም ነገር እንወስናለን። ዛሬስ ማደሪያ እናገኛለን። ደግሞ ቆመን ልናድር ነው? አይ ኖ፣ ወደ ሰፈር እንሞክራለና ታሳምጣልኝ። ለምን ሆቴል አልይዘልሽም? እኔ እኮ ችግር የለብኝም። ምን አስበህ ነው ኤፍሬም? ከምትሳቅቂ ነጠላ ሁንዶች ለብዙ ነገር የተጋለጥን። ትላንት አምኛለሁ እኮ ኤፍሬም። ትላንትና ወንድሜ እንኳን እንዳንተ አልሆነልኝም እኮ። እኔም ለእህቴ እንደዚህ አልሆነ። አይኖ ምንድን ነው የምናደርገው አሁን? ምን እናድርግሽ? ምንድን ነው የምናደርገው? መላ? ምን አይነት መላ? ከነጋ መች ደህና ወንበር ላይ እንኳን ተቀምጠና ተስፋ እየሰጠኝ ነው። ምንም የሚጨበጥ ነገር ሳይኖር ይሄ ነው መላው። በጣም ራስ ወዳድ ሰው ነሽ። በጣም ራስ ወዳድ። ራሴን ሳልወድ ለሰው ምን ልሰራ እችላለሁ? አንቺ ማንንም አትወጂም። ማንንም አትወጂም። ውሸታም ነሽ። እኔም ግድ ሆኖብሽ አንተን ወደድኩ። አትወጂኝም። ጃኬቴን አምጪ። ጃኬቴን ስጪኝ። ብራንቺ ጦስ ነው። ሳይደርቅ ብቻ ምግብ ቤት እንዳይዘጋ ዛሬ። አልደረቀም? ኧረ አልደረቀም። ውሃ ነው የሚልኩልን ማለት ነው። ዝም ብለን ነው የምንለፋው። አሁን ከኔ አንገት በላይ የሞቀ የለም። ምን ነው አንገት ቢያደርገኝ። ሸራብ ትንሽ መጠጥ ካለ እኮ በቂ ነው። ከዛ መኝታ እናገኛለን። እያደርን እኮ ነው። የግድ መተኛት አለብን እንዴ? ኖ ውህ እዚህ ነው የምናለው። አብረን የትም ቢሆን እዚህ ቤት እስከሆነ ድረስ አብረን ነው። በዚህ አልስማማም። በዚች የምታክል ቦታ ታዲያ አይነ መቤት ፍሬ የሚባል ነገር አለ? ታዲያ በዚህ ቅስቃሴ በዚህ በዚህ ነው ተመለሻ። ፍሪክሽን ምን እንደሚፈጥር ላንቺ አንግሽ። ውስጣችንን አሳምናል። እኛ ውስጣችንን አሳመን ነው። ደጅ ያሉትስሽ ቆመ ደሮ ደጅ ላይ ደሞ እኮ Thank you.
ዳኒ አሜሪካ ዜብራ ጠብቀንም ተሻገረው ጭጋጉ ሰው ለሰው ያሳይ ኩርባው አደገኛ ነው መኪናዎቹ በሰዓት ነው የሚሮጡት እሺ ስለዚህ አንተ ዳርዳሩ ዳርዳሩ እዚህ ዳኒ ኮግንዶር ዘይቲ እስቃለ ባለች ሄዳ ይብላ ትገልፍት የአብርሃም ሊንከና ወጣ እስቃለ ብላለች እሱ ሲሰራን ሆልት ይሰራለት ትገልፍት እሱ አንተ ነህ መሰግን ስራ ትፈልጋለህ ወጥረ ስራ እሺ ለካካብን እንታውቃለን እዚህ ያከክን ነው አሁን እናላክ አንተሳና እሺ አደራ ሁለት ነው የናጥ ማን ዘራል ለሌለም እንደናጡት ሁለት አደራ አይዞ እንደማል አይዞ አሁንማ ሁሉ ነገር አለቀ ደረስኩል ወንድማለ አው ደረስኩል እዚህ ደርሳል ብሎ ማን ተረጠረ እኔ አለው ማንንም እንዳትፈራ አፈሪ በላል ነበር የተባልከው ወጥ ያው ዛንጪ ለመማር ማሳባለኝ በማር ደስ ይላል አንድ 8 አመት እኮ አንተን አስተምራለሁ ብዬ ነው ያልተማርኩት አንተን ሆስፒታል ለሆስፒታል ሳመላልስ ከነማ ሸትቼ ሰው ሁሉ አግሎ ይነበር አሁንማ ሁሉም ነገር አለቀ እኮ ያው መማር ትችላለህ አንተ ድንጋይ እኔ ናት አንተ ሙትቻ እከክ ስድብ ነው በአሁን ሰዓት የሚደውልልኝ ዚህ መሰለ ቦታው ነው ልስደው አቤት አቤት ትበልም መብርሃን እኔ አንበሳ ተሳስተዋል ልክ ነኝ የኔ ነብር እንዴ ልታሳድነ ነው እንዴ የቤት እንስሳ አታቅም እርምህን አውጣ አይብ ዳኒ አላውቃችሁም አለ በደና ነው አሜሪካ ሄጄ እማራለሁ ከዜሮ አለ ምድረ ማህይም ምን አባታችሁ ታደርጉልኛላችሁ ድሮም የተጠጋችሁ ለሀብቴ ስትሉ ነው ድሮም አበሻ ኢትዮጵያዊ ብሎ ከመንግስት ጋር ሊያነካካኝ ጥርሱ ሊያስገባኝ እንዳልሞት እንዳልሽር አድርጎ ህዝብ ፊት ሰደበኝ አንተንም ሰደበ እንደውም እዛው አሜሪካን ሀገር ሄጄ ኦክስፎርድ የቦርድ አባል እሆናለሁ ብሎ ይሄ የኛ መመኪያ ያለችን አንድ ዩኒቨርሲቲ እሱ ዩኒቨርሲቲ ቄስ ትምህርት ቤት ለምን አታረጉትም የኔ ታቀጠሩበት ብሎ ሙልጭ አርጎ ባጥንቴ ስቀር አርጎ ሰደበኝ አንተንም ሰደበ መጣው አንተ ግን የታ አባክ ነው ያደርከው መጣሁ ይኸው ያንተ መቀለጃ ሆኜ የምቀር እንዳይመስል አንተ ምናምንቴ መናጢ ደሃ ከታ አባክ እንዳነሳው አታውቅም አንተም ያው ነህ ተማር ሹም እየተማረሰ ከም ነው ያወራችሁ? ዳኛው ከሰውየው ጋር ነው። ያም ማመት ፈረስ ይጠብር እንደስ። እንዴት? አንድ ሰው እየጠቆመ ነው። ማን? እኔ መቼም ራሴ ላይ አልጠቆመም። እኔ ይሆን እንዴ? ለምን ታደርገዋል? ገንዘብ ትፈልጋለህ ወይ ብዬ ነበር። ልስጥህም ብዬ ነበር። ሚሞሪውን ትሰጣቸዋለህ ወይስ ትሰጥሚያለህ? ምን ያህል አመኘህ ነበር? ስራዬን እንኳን እንደማጣ ነግሬህ ነበር። ህጉን ጥሽ። እህቴን እንኳን እንዲያልን ከባከብም ስትል ምን አግኝቶ ነው ብዬ መጠርጠር ነበረብኝ። ያለፉትን ሌሊቶች ሁሉ ፈራሁ። ተናድሻል። ዳኛው ሲሸኙን እኮ የሚያባሩን ሰዎች ነበሩ። ታርጋውን ልንገርሽ በጣም ቀላል መንገር በተዘጋብሽ ቁጥር ሰበብ አትፈልጊ። አሁን ወሪ ዳኛው ጋር ደውይ። ከኔ ጋር ተሰነባበት። ኤፍ ወይዬ
የት እንዳለው ንገረኝና ሂድ። ተቀይመኝ ደሞ አትሂድ። ወንዝ ላይ ምራቅሽን ብትተፊ ጎርፍ የሚሆን ይመስልሻል? አይሆንም አይሆንም። ዳኛው ጋር ደውዪ። አሁን ምንድን ነው ማረግልህ? ብትስሚኝ ደስ ይለኛል። እጅ ወደ ላይ። በዚህ ድምፅ እጅ አይደለም እግሩ ብላ ምንም እንዴ? እጅ ነው እግሩ። እጅ ነው ያልኩት። እጅ። ቢሮ ደርሰሽ ሻይ እንጠጣ። ዛሬ መቼም ቢያቲ ነው እንዴ? ውሃ ምን ታያለሽ? ይወርቋ ነው ስለ መታወቂያ ይዘሻል? አዎ። ኦኬ እንዴ ቢሮ ቢሮ ነው። ኦኬ ታክሲ። አረ ነይ በዚህ። ኤዲ በስኔ ማለት። ኦኬ ሌትስ ጎ። ለክ ቢሮሽ ነው አታስገብኝ? ኦ አልጸዳም አልጸዳም። ምን ላይ ነው የምትቀመጡ? ወንበሬ ሊሰራ ወጣል። ምን አይናችን አያርፍም እኮ እንደኛ። የኛም እኮ አያርፍም። ነገራት አብረናል። እሺ እሺ። ደግሞ የቀረን ሁለት ቀን ስለሆነ ዘመዶች ግን ቶሎ ቶሎ ተሰናበት። ምን የሚሰናበተው ዘመድ አለ? ምን ሆነ ያለው? ኤፍሬምስ ችጋር ያሰናብት። መች ዞር ብሎ አይቶ ያውቃል? እሺ አሁን ውረዱ። ደውላለሁ። እሺ እሺ እሺ። ቻ ዚህን ሰውዬ ማንነት በደንብ ማወቅ አለብን። አሚን አለብን። ከዛ በኋላ እኛ መከታተል እንጀምራለን። ጽድቁ ቀርቶ በወጉ በኮነነኝ ያለመሰሎኒ አያቴ ተንበርከ ሲሉት ወንድም ማለም ኮፒ ተደርጎ ይቀመጣል አልከኝም እንዴ? ወበስ ኮፒ ማለት እኔም ቀሪ ያስፈልገኛል ኮፒ። አዎ ያስፈልገኛል። በኋላ ረጋላ ረክም ብለክ እንዳትቆጣ ብዬ ነው። ታዲያ እኔ ይዣለሁ። ያው እሱን ኮፒ ታደርግና ታስቀምጣለህ። ደግሞ ጥሩ ቦታ አስቀምጠው ከታተው እንጂ አይ ምን ፈለግ? ምን ፈለግ? ዱርዬው ጓደኛዬ ወሰደብኝ ንብረት ሲመልስ ሰጣለሁ። እሺ ደህና ነህ ግን አንተ? አዎ ደህና ነው ተሽሎታ። ይጠራል። ቢሮአቸው ለምን አንዱ? ሁሉንም ሰው ማመን አለብን። ወይ ጉድ! ቆይ በጣም ነው እንደደበደባችሁ። በስልጣኑ መደብደብ በምን እድል መደብደብ? እንደው ቅጥቅጥ አርገው በለቀቁልኝ ኖሮ። ቅጥቅጥ አርገው ይተውኝ አልከስ? ምን ነው እኛ ቤተሰብ ላይ ቁጣ? ምን ነው እኛ ቤተሰብ ላይ ሱናሚ? በግለሰብ ደረጃ አርማጌዱ ያለ ፍጻሜ በእኛ ላይ 25,450 ብር። ኤፍሬም አንተ ነህ ያርገኝ። ለኤፍሬም ደውዬለት ነበር እንዳይደነግጥ ብዬ ሁኔታውን አልነገርኩትም። ለምን ይበረርጉ የማይበላው ኤፍሬም ነው የሚደነግጠው። ምን የተነካ ብሎ ይደነግጣል? ክርስቶስ ይመጣት ይደነግጣል። እሱ ሰው አይደል እንዴ? አታወጣቂ እኮ ሰው ይሄ የስጦት እንደው ሴጣን እንዲይዝበታል። ሄይ ጋይስ ጉዶንኩል ምንድነው? ሄይ ጋይስ ምንድነው ማለት? አንተ ምን ማታረገኝ ነገር አለ? ሄው ሌፍዬ ቀድም ያልነገርኩ እንዳትደነግጥ ብዬ ነው። ወጣው ፓስፖርታቸውን ሁሉ አስነጥቀው መጡ። ምን አለ እኔስ ጋር ቢቀመጥ ከቤት ባልመጣስ? ይሄን የቀበሌ መታወቂያ ኮፒ ማድረግ የለመዱ ፓስፖርቱን ኮፒ ካላደረግን ብለው ወስደው እኮ ነው እንዲህ ጉድ የሰሩኝ። እሺ አሁን 450,000 ብሬን አውጥቼ ያ ሁሉ አሁን ምን ጊዜ አለኝ? በምን ጊዜ ነው የሚስተካከለው? ወይኔ ጉድ! ምን ቀን ነው ዛሬ? የኔ አንበሳ፣ የኔ ነብር፣ የኔ ኮማንዶ
እርቦ ዝገብ በእናታቸው አንድ ሰው ልግደል። ዝገብ ገዳይ ትመስላለህ። ለሜ እገዳለሁ። አይንን እንዳ ማፊ ለቅ በኢትዮጵያ ረሸብ ሰርተ ማፊ ለቅ አንተ እንገድል እጅ ለመንግስት መንግስት እንደሆን አበጀ ጎሽ ብሎ ካልሸለበኝ ምን አበጁ ቤት ላል ተመሳጥረ ፖሊስ ጋር ደግሞ ፖሊስ ጋር እንኳን ባይደወል ጥሩ ነው እንዴ? ለምን? ባለፈው እንደነገርኳችሁ ያ ማለት ለኔ ትንሽ እንዴ። ላንቺ አገር ጥሩ ለኮበለ ዱርዬ ሲባል ስንት ቢሊዮን ዶላር የሚያወጣው እድል ይባክን። ጀነራል ፊልቀመት እኔ እኮ በሽተኛ ይዣል። በቃ እንዲህ ከሆነ እንፋለ። ምን በወጣኝ ነው እኔ ከሀብታም ቦዘኔ ዱርዬ ጋር የምፋለመው? እኔ እወጣዋለሁ አልኩ እኮ። እኔ እወጣዋለሁ በቃ። ይህን ወለኛ ልግደል። ካሳ ይከፈላል። ምን ትጮዋለህ? አንተ ነህ ካሳ ምትከፍል? አሜሪካን ካሳ ትከፍላላችሁ? አንተ የሀያ ሳንቲም ሚዛን ከፍለህ አትመዘን ወመኔ ዱርዬ። ካሳ ለመሆኑ መይሳ ካሳን ታውቋላት? እሱ እንድታውቁ እንዳትናገር ነው። ሌባን በሀገር አይኖረው። ምነው እንደው ብድግ ብሎ አንገት ቀሴ ተሩተው። አንድ ጠበቃ ነው ካሳ ሊከፍለው። ቅጥር ነሽ ራስ ወዳድ። እኔ በሽተኛ ይዣል። ፖሊስ ጋር አይደወል የሚል ጠበቃ ኮዳ ወዳድ ኮዳ። ራሴን አስቀደምኩ ከበሽተኛ ሁሉ። ስሜታዊ ሆኖ ነው ደግሞ አሜሪካናት ደግሞ ፓስፖርት ነው። እረርተኛል። ምን ስለሆናችሁ እናንተ ማስገደድ ይችላሉ? ፖሊስ ጋር ደውል በለ። ወድጀሻለሁ እኮ። አረ ወንድሞቻችሁ ጎማ ንፋስ ቼክ አድርጉ። አንዲት ሴት እንዴት አስቸግረኛለች ብዬ አስቤው አላውቅም ነበር። ድንቅ ነው። ለምን ተደነክ? ሴት አይደለች እንዴ ወለደች? አልነገሩህ? ኦ ኦ ክርክር ካንቺ ጋር። ወደ ጉዳያችን ንግባ። ከኔ ጋር ጉዳይ አለ? የድርጅቱ ጠበቃ ነሽ። መስመር ስተናል። አሁን የመኖርና ያለመኖር ጥያቄ። ኦ እኔ መኖር ነው የምፈልገው። በቅርብ ነው ከማጎሪያችሁ የወጣሁት። ገንዘብ ነው የምትፈልገው? አልፈልግም። ሽማግሌ ያለኝ ሊያሳጣኝ ነበር። አለማጣትህን በምን እርግጠኛ? አፍያን ማጣት ማጣት አይደለም። ይሆናል ብለን ወፋጥን መድን ሳይሆን ቀረና ፈተን ለቀቅን ነው። አየሽ፣ ቅማል እንኳን ሱሪ ያስፈታል። ዱርዬው ንቄው ነበር። ዱርዬ ማለት ምን ማለት ነው? አሁን ካንተና ከኔ በላይ ዱርዬ አለ? አንተም ለድርጅትህ እኔም ለድርጅትህ። ማኪያቶ ሲጋብዙት ቦርሳ የሚነጥቅ ዱርዬ እንጂ ምን ሊባል ነው? ከኔ ጋር ልታነጻጽሪ አትሞክሪ። ክትፎ ገዛለታለሁ፣ ሜሞሪውን ይዘና በይው። አሁን ገና የበሬ ድምፅ አወጣ። አሁን ቆይ፣ ለምን ወደ መፍትሄው አንሄድም? እኔ ታንቄ ነው ሞት በረኪናና የበረር ጎማ አለላችሁ ለናል። ቆይ አሁን እዚህ ጋር ሞትን ምን አመጣው? የአሜሪካ ቪዛ መቶ ሰጥቶ ባንዲራዋን እኮ ነው ያቃጠል። ከኔ እጅ ነው የወሰደው? ከኔ እጅ ነው የወሰደው? አንተ ባታመጣ የት ያገኘበት? ንገረኛ፣ ለምን አልገደልከኝም ነው? ጁቬ ፒስ። ኧረ እባካችሁ በሰከነ መንፈስ ምናስብ፣ ሰው ታግቶብናል። ለምን እንደ አሜሪካኖች አናስብም? የታገተብን እኮ ዜጋ ነው። በምን መንገድ እናውጣት የሚለውን ነገር ነው ማሰብ ያለብን። እንዴ ክላችሁ ያበዳችሁ። ኤፍሬም ጨርቃችንን ሳንጥ የሚፈልገው ስጠው። ይሄ ሚሞሪ ሰዎች መቶበታል። ታዲያ ይሄ ሰውዬ ለኛ ይመለሳል? ኧረ በአባታችሁ ማንም ዜጋ መሞት የለበትም። ወደ መፍትሄው እንሂድ። ይቅርታ አሜሪካኖች፣ ይሄ የውስጥ ጉዳይ ነው። ቆይ ፊ፣ አንተ ይህን ሚሞሪ እንዴት ልታገኘው ቻልክ? ሚሞሪውን ካገኘ በኋላ ምን ታደርገናለን? እንደ ጨዋታ ወቅ ነው። አፉን የዘጋኝ ነው ላ
ይሄ ነው ጨዋታው? እችላት እንግዲያው እኔ ስራዬን አልፈኩ። ምንድነው አታገኝ? ኦኬ እኔም ስራዬን አልፈልገው። ሄሎ ድምጽሽ ምን ሆኗል? ነብር እሱ አይደለም እኔ ነኝ። እሷን ማግኘት አይቻልም? ጎረምሳ ትንሽ ጥሩ አይደለች። ምን ሰው ታመውባት ነው? አንድ መጥፎ ሰው ህይወቷን እየበጠበጠ ተደብቃለች። አንተ ስለ ሰውየው ምን ታውቃለህ? ይገላታል። ደውላል። አንድ ጉዳይ ነበረኝ። አጋጣሚ ቀጥሬያታለሁ። ምን ተፈጠረ? ምን ተፈጠረ? ሲፈጠር እንነግራለን። አንድ ጥይት እኮ ነው፣ ብዙ አይፈጅም። ምን ይሰማችኋል? ከኋላ ምን ያህል ብር ትፈልጋለህ? እንነጋገር። ምንም ሳልሰራ አንድ ብር ይሰጠኛል? ስራ እኮ ሊሰጥ ነው። ምን ሰማችሁ? ወፍጮ ቤት ሆነ የሚፈጭ ነገር ይሰማኛል። ያህል ግን አለ። እኔ ምን መስሚያለ? ምንድን ነው ስራው? ሜሞሪውን የቀረበ ቦታ አስቀምጠው። ለዚህ ስንት አስከፍላለሁ? የማስቀምጠው ፍርድ ቤት ውስጥ ከሆነ በነጻ ይሁን። ዳኒ፣ የሚፈጭ ነገር ሰምተሃል? አዎ ሰምቻለሁ። እህል ግን አይደለም። አይደለም። አንተ ነህ፣ አንተ እገልሃለሁ። አንተ መድረሻ ቢስ አመዳም፣ አንተ ነህ። በላ ሶስተኛው የዓለም ጦርነት በምንድን ነው የሚነሳው? በልና እስቲ ተቀበላ። ወንዶቹ ሴቶቹ እንደ ሱራ ለምታባብለ ተቀበላ። ይሄ ሚሞሪ ሰዎች ሞተውበታል። ታዲያ ይቶ ይለኛ ይመለሳሉ ወይ? ገና ሄሎ ሚሞሪውን የፈለግበት መተው ውሰድ። ጠበቃውን የፈለግከውን ነገር አድርጋል። እኔ እጄ ላይ በሽተኛ። መገናኘት እንችላለን? ጁቬ ይባለው ያማኔን ወረቀት አለ አለኝ አለኝ። የኔ ልጅ ላግኝ። ሁሉንም ሰው ማመን አለብኝ። ሄሎ ሄሎ። ዘርገፍ አረብ አባታችሁ ሰው ቤት ነው ያለ ነው። እበት አባጋት፣ አንድ ወፌኝ፣ አንድ ሲባጎ፣ አንድ ሬሳ። መቼም አትሆንም። ሁለት ቦታ ከፈል ነው ማለት አንተ ዶንተሽ። የፈረጠጠው ሽማግሌ ስልክ አለሽ? ውሃ ማግኘት ይችላል? እናንተ ሰዎች ለምንድን ነው እንግዳ ማትንከባከቡት? እሺ አይሆንልሽ። እኔ ራሴ በጣም አምሮኛል። ሩቅ ስለሆነ ነው ካፌ። በአንድ ዱርዬ የለወጥከኝ አንሶ ንብረቴን ለማፍረስ ትዳክራለህ? አባቴ ስላልሆንክ አምላኬን አመሰገንኩት። የንብረትህ ተወካይ ደረቅ ወንበር ላይ ተቀምጣለች። በድርቅና ከቀጠለች አገነትራታል። እስቲ ውክለዋን አናግራት። የኔ ጌታ፣ ምንም የሚለወጥ ነገር አይነው። ያ ማለት እርሶ በህይወት ብትቆይ ኖሮ ደሞዝ ይጨመርላት ነበር። አምላኬን ሰጥቶኝ ነበር። እግዚአብሔርን ታውቃለህ? እሱ ነው የሚያውቀኝ ይመስለኛል። ሶስት ምስክር ላቅርብ። ክብርት ጠበቃ ስራዬን ወደዋል። ለዛም ነው ከጋዘን ጋር ማውራው። ህይወት እንደዚህ ናት አይደል? ዳኒ!
ተክሎ የምትሞተው አንተ ነህ። Yeah, they just shut up. Hey, I just want to talk to you.